ሰላም ጤና ይስጥልኝ ዩቲዩብ ቤተሰቦች እንኳን አደረሳችሁ። በዛሬው ቪዲዮዬ ለባል ምርጥ የዳቦ አሰራር ይዤላችሁ ቀርቤያለሁ። አብራችሁን ቆዩ። ዳቦ ለመጋገር የተጠቀምኩት ዱቄት፣ ለብ ያለ ወተት፣ እርሾ፣ ስኳር፣ ጨው፣ ዘይት፣ ጥቁር አዝሙድና ኑቴላ ቸኮሌት ናቸው። 6 ብርጭቆ ዱቄት ወደ ማቦካበት እቃ ውስጥ አስገባለሁ። ዱቄቱ ላይ 1 የሻይ ማንኪያ ጨው፣ 4 የሾርባ ማንኪያ ስኳር፣ ሁለት የሾርባ ማንኪያ እርሾ፣ ሁለት የሾርባ ማንኪያ ጥቁር አዝሙድ። ዱቄቱን በሰፈርኩበት ብርጭቆ 1 ብርጭቆ ለብ ያለ ወተት አስገባለሁ። ሊጡን ለማብካት 2 ከግማሽ ብርጭቆ ለብ ያለ ወተት ነው የተጠቀምኩት። 6 የሾርባ ማንኪያ ዘይት አስገባና አቦካለሁ። በማሽን ያቦካሁት በእጃችንም ቢሆን ሽታ አድርገን ማውካት እንችላለን። የዳቦ ሊጥ አኩቻ አዘጋጀቻለሁ። ኩፍ እስኪልልኝ ድረስ ሸፍኜ ለአንድ ሰዓት ወይም ሊጡ ኩፍ እስኪልልኝ ድረስ አስቀምጣለሁ። ሊጡ ቀሙል ታድርጉ ኩፍ ብሏል። በመክተፊያ ላይ አድርጌ ሁለት ቦታ ቆርጣለሁ። እየቆረጥኩትን አንደኛውን ሊጡ ደነበረበት እቃ አድርገና ሸፍኛ አስቀምጣለሁ። ይሄኛውን ደግሞ ዳምጬ እኩል ሁለት ቦታ ቆርጣለሁ። መሃል ለመሃል እኩል ቆርጥና አንደኛው ላይ ኑቴላ ቸኮሌት አድርጌ አጣብቀዋለሁ። እየተቀለልኩት ሊጥ እየተዳመጠው ሊጥ ላይ መሃል ለመሃል አድርግና ሹሩባ ለመስራት እንዲመቸኝ አድርጌ ቆራርጬ አዘጋጃቸዋለሁ። ሊጡን ከጫፍ ጀምሬ ሹሩባ ሰራዋለሁ። ሹሩባውን ሰርቼ ጨርሻለሁ። ወደ ማብሰልበት ትሪ ላይ አድርጓለሁ። የማብሰልበት ትሪ ላይ የማብሰያ ወረቀት አድርጌያለሁ። ሊጡ ክብ ቅርጽ እንዲይዝልኝ ጎርጓዳና ክብ የሆነ ሳህን መሃል ለመሃል አድርጌ ሊጡን ዙሪያውን አስቀምጣለሁ።
የቀረውን ግማሽ ሊት ቆራርጬና ክብ ቅርጽ ሰጥቼ መሃል ላይ አስቀምጣለሁ። እኔ ጋር ቸኮሌት የማይወድ ሰው ስላለ የመሃሎቹን ክቦቹን ቸኮሌት አላደረኩባቸው። እናንተ ከፈለጋችሁ ግን እዛ ላይም ቸኮሌት አድርጋችሁ መስራት ትችላላችሁ። ዳቦን ወደ ኦቨን ከማስገባቴ በፊት ወተት በብሩሽ እየነከርኩ ቀብቻለሁ። በሞቀ ኦቨን ውስጥ 350 ፋራናይት አድርጌ ለ40 ደቂቃ ብስየው መለሳለሁ። ዳቦ ቆንጆ ሆኖ በስሏል። ከላይ ድርቅ እንዳይልብኝ ትኩስ እንዳለ ሳይቀዘቅዝ የኦሊቭ ዘይት ወይም የወይራ ዘይት ቀባዋለሁ። ለባል በጣም ቆንጆና ለየት ያለ ዳቦ አሰራር ነው። ሰርታችሁ ሞክሩት፣ በጣም ነው የምትወዱት። አሰራሩን ከወደዳችሁልኝ ላይክ፣ ኮሜንት እና ሼር አድርጉት። አስተያየት ጥያቄ ካላችሁም እቀበላለሁ። አመሰግናለሁ። እንደናሁኑ መልካም በዓል።